ጠናስጥልን የተገብራችሁና የተወደዳችሁ ውዴ ካስማ አድማጭ ተመልካቾች እንደምን ሰነበታችሁ በጠላቶቻችን የተባበረ ህብረት በተከፈተብን ማሳደድ መረጃዎችን ወደ እናንተ ሳናደርሳችሁ በመቆየታችን ይቅርታ እንጠይቃለን የተለያዩ አማራጮችን በመጠቀም መረጃዎችን ለአድማጭ ተመልካቾቻችን ለማድረስ ተመልሰን መረጃዎቻችን ለሌሎች ደርስ ዘንድ የዩቲዩብ ቻናላችን ላይክ ሸር እንዲሁም ሰብስክራይብ አድርጉ እያልን በቀጥታ ወደ መረጃዎቻችን እናልፋለን የኦሮሞ ብልጽግና እስከ ወዲያኛው ለመፈራረስ የመጨረሻው ደረጃ ላይ ደርሷል እስካሁን ብዙዎችን ዘርፏል አፈናቅሏል ጎደና ላይ ጥሏል ያለ አሳዶ በእስር እያንገላታ ይገኛል አብዛኛዎቹንም እስከ ወዲያኛው ሸኝቷል ይህንን ሁሉ ግፍ ለመፈጸም ተደራጅቶ ብልጽግና ብሎ ራሱን በመሰየም የተነሳው አሸባሪ ቡድን በአሁኑ ሰዓት በቃ ተብሎ ሊፈራርስ ጥግ ላይ ደርሷል በሳል ያለሆን አስተሳሰብ የተቸራቸው አመራሮቹ ርስ በርሳቸው እሰጠገበ ውስጥ በመግባት በሚፈጥሩት ግርግርና ውሳኔ ለፓርቲያቸውና ለመሪያቸው እድሜ ማጠር እንደ ዋና ምክንያት ቢቆጠር ሀሰት አይሆንም አሁኑ ሰዓት ኦሮሞ መሩ ብልጽግና በይፋ ብትንትኑ ሊወጣ የአራት ኪሎን ፊሽካ እየተጠባበቀ ይገኛል ለዚህ ደግሞ ዋነኛ ምክንያቱ ዘር ተኮር አካሄድን በመከተል የቁርጥ ቀንደራሹን ፋኖን ማሳደዱና ና የአማራን ህዝብ የማንነት ጥያቄ ላለመመለስ የሄደበት አካሄድ እንዲሁም የአማራ ተወላጆች በሀገራቸው እየተዘዋወሩ በነጻነት እንዳይኖሩ እየተካሄደ ያለው የማሳደድና የማፈናቀል ስራ ለኦሮሞ መፈራረስ ዋነኛ ምክንያቶች ናቸው የሰሜኑ ጦርነት ጊዜ በፍጥነት በመድረስ የሀገር ክብር ለማስጠበቅ እላ ትግልን በማድረግ ሀገር እንደ ሀገር እንድትቀጥል ያደረጉትን አይበገሬ የአማራ ፋኖች የተለየ ክብርና ምስጋና ሰጥቶ የሚፈልጉትን ጥያቄ መመለስ ሲገባ በተቃራኒው ማሳደድ ማዋረድ መግደል የመረጠው ብልጽግና አንድም በሳል አመራር እንደሌለው ለማሳየት ከዚህ የበለጠ አስተማሪ ነገር የለም በተለያዩ ሁኔታዎች ብልጽግና የአማራን ህዝብ ፈገግ የሚያደርጉ ስራዎችን ሰርቶ አያቅም በቅርቡ እንኳን ብርሃኑ ጁላ ድሮን መሳሪያችን ነው በአማራ ዝብ ላይ የምንጠቀመዋለን ማለቱ የማራን መላው ህዝብ እስከ መጨረሻው አስቆጥቷል ለዚህም ነው ብልጽግና በሳል አመራር የለውም የምንለው ይህ ብቻ አይደለም ካዲውና እና ረመኔው አበባው ታደሰ ብልጽግና ትክክል አይደለም ፋኖዎች የቁርጥ ቀን ወንድሞቻችን ናቸው ችግሮችን ቀርበን መነጋገር አለብን ጥያቄያቸውም አፋጣኝ መልስ ሊሰጠ ይገባል ማለት ሲገባው ኦሮሞማውን በመሰባጠር በወንድሞቹ ላይ ጦርነትን በማወጅ እናቶችን እህቶችን መለው ህዝቡን አስጨርሷል እያስጨረሰም ይገኛል ያሞነ ይህ አሁን ነገሩ ሁሉ አልቋል መለው የአማራ ህዝብ አንገቱን ቀነ የሚያደርግበት ጊዜ አሁን ሆኗል ጀግኖ የአማራ ፋኖም ለም የክልሉን የሀገሩን ሰላም ለመጠበቅ የሚችልበት አቋም ላይ ሆኖ ግስጋሴውን ወደ አራት ኪሎ ቀጥሏል አማራ ክልል ሙሉ በሙሉ በሚባል ሁኔታ በፋኖ ቁጥጥር ውስጥ ከገባ ሰነባብቷል የብልጽግና ሀገር የመምራት የሲምቦል ስራም እስከ ወዲያኛው ሊሸኝ ቀናቶችን እየተጠባበቀ ይገኛል በተያዘ ዜና ስልጣኔ ልነጠቅ ነው አደጋ ውስጥ ወድቅ ያለው ያለው አብይ አህመድ የመጨረሻ ያለውን የመፍትሄ ሀሳብ ይዘው ብቅ ማለቱ ታውቋል ለሆነግሽኔና ከሌሎች አሸባሪ ረጅ ቡድኖች ጋር አማራን ለማጥፋት ጦርነት ላይ የሚገኘው ብልጽግና ራሱ ሊጠፋ መቃረቡን ተከትሎ የመጨረሻ ያለውን አማራጭ ለመጠቀም የተማጽኖ ጥያቄ ማቅረቡ ተሰምቷል የመጨረሻና በስልጣን ሊያቆየኝ ይችላል ያለው የመፍትሄ ሀሳብም የትግራይ ኃይል የመከላከያ ዩኒፎርም በመልበስ በአማራ ክልል ላይ በመዝመት ያግዘኝ ይገባል ይህ ከሆነ ጦርነቱን በድል ካጠናቀቅን የራያና እና ወልቀይት የይገባኛል ጥያቄን የትግራይ እንዲሆን ፈርማለው ማለቱን ከታማኝ የመረጃ ምንጮች ለማወቅ ችለናል በጉዳዩ ላይ ከጌታቸው ረዳ ጋር ምክክር መደረጉ የተሰማ ሲሆን ከ 5 በላይ የትግራይ ወጣቶች በድብቅ እየተመለመሉ መሆኑን የታወቀው ይህ የመኖርና ያለመኖር የመጨረሻ እድላችን ነው የሚለው ብልጽግና ስልጣኑን ላለመነጠቅ ያግዘኛል ብሎ ያሰበውን ዘዴ ቢዘይድም የአመራ ፋኖ ና መለው ግን አምሮሮ ተነስቷል ቤተ ሊቆጣጠርም ጫፍ ደርሷል ለመጠባሳቸው የተረፉት የትግራይ ኃይሎች ምንም ሊፈጥሩ አይችሉም በአሁኑ ሰዓት ትኩረታችን ክልላችን ብሎም ሀገራችን ነጻ ለማውጣት ብልጽግና አንጠራርጎ ከወንበሩ ማውረድ ነው የሚሉት የአማራ ፋኖዎች በብርሃን ፍጥነት ድል በድል እየሆኑ ግስጋሴያቸውን ቀጥለዋል በሌላ ዜና የብልጽግና ከፍተኛ አመራሮች በባህር ዳር ከተማ ዝግ ስብሰባ እያካሄዱ እንደሚገኙ ለማወቅ ተችሏል የስብሰባ ትናንት የተጀመረ ሲሆን ወሳኝና የመጨረሻ አማራጭ ፍለጋ የሚል ስያሜ የተሰጡት እየተካሄደ እንደሚገኝ ነው ለማወቅ የተቻለው በስብሰባው ላይም የፌዴራሉ ከፍተኛ የብልጽግና ሰዎች እንደሚገኙበት የታወቀ ሲሆን በርካታ አጨቃጫቂ ሀሳቦች መነሳታቸውና ስምምነት ባለመደረሱ በአንዳንድ አመራሮች ላይም ዛቻ እንደተዛተባቸውና ስልካቸውን እስከ መቀማት የደረሱ አጋጣሚ እንደተፈጠረ ከውስጥ የመረጃ ምንጮች ለመውቅ ችለናል የፋኖን ፈጣንግ እንቅስጋሴ ለመግታት የተጠረው አስቸኳይ ዝግ ስብሰባ ዛሬም እንደቀጠለ ሲሆን ከከተማ ወደ አበይ ማዶ የሚደረጉ የትራንስፖርት እንቅስቃሴዎች ላይ ቤተመንግስቱ አካባቢ የብልጽግና አሸባሪዎች በነፃነት መስራት እንዳይቻል እያደረጉ መሆኑ ታውቋል ስብሰባው በአመራሮቹ ላይ የባሰ ልዩነትን የፈጠረ ነው የሚሉት የመረጃ ምንጮቻችን በመድረኩ የተለያዩ ሊያስማሙ ያልቻሉ ሰጣ ገባዎች እየተካሄዱ ነው ብለዋል ሌላኛው አወዛጋቢ ሀሳብ የክልሉ ዩኒቨርሲቲዎች ተማሪዎችን አሁን መቀበል የለባቸውም የሚሉና ትክክል ነው መቀበል አለባቸው የሚሉ ሀሳቦች በአመራሮቹ መካከል ሌላ ግርግርን ፈጥሯል አብይ አህመድ ስልጣኔን ሊያራዝምልኝ ይችላል ያለው አስቸኳይ ስብሰባ ያለ ስምምነት በህንትርክ ቀጥሏል ከባህር ማዶ ደግሞ አሜሪካ በሶማሊያ ወደብ ዘመቻ ላይ የነበሩ መርከቦቿ እንደጠፉባት ገልጻለች። አሜሪካና ብሪታንያ የቀይ ባህር ደህንነት ለማስጠበቅ አሜሪካና ብሪታንያ በየመን የሆቲ ታጣቂ ይዞታዎች ላይ ጥቃት ማድረሳቸው የሚታወስ ሲሆን አገሪቱ እንዳሳወቀችው በሶማሊያ ባህር ላይ ዘመቻ በማድረግ ላይ የነበሩ ሁለት መርከቦቿ እንደጠፉባት ነው የገለጸችው አሜሪካ ወታደራዊ ተቋም የጠፉ ወታደሮችን የመፈለጉ ጥረት ከትናንት ለት ጀምሮ በመካሄድ ላይ ነው ብላለች ስለጠፉት ወታደሮች ማንነትና ተያያዥ ተጨማሪ መረጃዎች ለጊዜው እንደማይደረግም ተቋሙ አስታውቋል እስራኤል በጋዛ የጀመረችውን ጦርነት ካላቆመች በሚል በእስራኤል አጋሮቿ ላይ ጥቃት በማድረስ ላይ ያለው የየመኑ ሁቲ ታጣቂ ከሰሞኑ አሜሪካና ብሪታንያን ጦር ጥቃት ፈጽሞበታል የአየር ድብደበው በሰንአ አውሮፕላን ማረፊያ አቅራቢያ በወይደዳ የሃይቲ ባህር ኃይል ጣቢያ በታይዝ አውሮፕላን ማረፊያ አቅራቢያ መፈጸሙን ሮይተርስ የአይንማኞችን ጠቅሶ ዘግቧል ከደርዘን በላይ ይሆናሉ የተባሉት ጥቃቶች በአውሮፕላን እና ከመርከቦች ላይ በተተኮሱ ሚሳይሎች አማካኝነት የተፈጸሙ እንደሆነም ተገልጿል ኢራን ቱርክና ሳውዲ አረቢያ አሜሪካና ብሪታንያ የፈጸሙትን ጥቃት ያወገዙ ሲሆን ባህር ወደ ተባባሰ ጉዳት እየገቧች እንደሆነም ተናግረዋል የቀድሞው የአሜሪካው ፕሬዝዳንት ዶናልድ ትራምፕም በበኩላቸው በየመን የተፈጸመውን ጥቃት ያወገዙ ሲሆን የአሜሪካ መከላከያ ሚኒስትር ሊዮድ ኦስቲን ሆስፒታል ሆነው በላውቶፓቸው የሚመሩት ዘመቻ ግቡን አይመታም ሲሉም ተችተዋል የተከበራችሁና የተወደዳችሁ የዩቲዩብ ቻናላችን አድማጭ ተመልካቾች የሰዓቱ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር ቻናላችን ላይክ ሸር እና ሰብስክራይብ በማድረግ ፈጣን ትኩስ እንዲሁም አሁን የተሰሙ መረጃዎችን ያገኙ መልእክታችን ነው ከቀሬ የቻናላችን ፕሮግራሞች ጋር መልካም ቆይታን ተመኘን